እንዴት ናችሁ የተከበራችሁ ተመልካቾቻችን? ዛሬ የምገኘው በእንጦጦ ነው። እንግዲህ እንጦጦ ውስጥ ዛሬ ምን ልታሳይ ልታስጎበኝ መጣችሁ ብላችሁ ካሰባችሁ እንግዲህ ላሊበላ ላስጎበኛችሁ ነው። ላሊበላ በእምነት የታነጸ በሚል ርዕስ ላሊበላን እዚህ እንጦጦ ውስጥ ሊያስጎበኙ ታሪኩን ይዘቱን በጠበቀ መልኩ እዚህ ተዘጋጅተዋል። እናንተም ከኛ ጋር እንድትቆዩ ከወዲሁ ጋብዛችኋለሁ። እኔ ውብ ዳርጌትዬ ነኝ። ሌሎች እንግዶችንም ጋብዛችኋለን። አብረን እንጎብ ላሊበላ የውቅር አብያተ ክርስቲያናት የሚገኘው ከተለያየ አለት እንደምትመለከቱት የተለያየ መልከለር ነው ያለው እና አብዛኛውን ቦታውን የሚሸፍነው ስፖሪሽስ ባዘልት የሚባለው እንደሆነ እና ያንንም ድንጋይ ምን ይመስላል የሚለውን ለማሳያነት የቀረበ ነው። ይሄ እንደምታየው አለቱ የመጣው ከዛው ቅዱስ ላሊበላ ነው። አዎ፣ ከዛው የመጣው ከነዚህ አለት ነው የተሰራው። እዚህ ደግሞ የምንመለከተው ለቅዱስ ላሊበላ ዛሬ የሚል ነው። እንግዲህ ዛሬ ለቅዱስ ላሊበላ ከጦርነቱ ጋር ተያይዞ የቱሪስቱ ቁጥሩ ቀንሷል። ነገር ግን አገልግሎቱ አልተጓደለም። ዛሬም እየተገለገሉ እንዳለ ነው የሚያመለክተው። ከዛ በዘለለ በዚህ በኩል ስትመለከቺ የ16 ዓመት ሕፃን ልጅ ትታይሻለች። በዚህኛው በኩል ደግሞ በፊት መምህር የነበሩ አሁን ደግሞ በዛ የሚገለገሉ እናት ይታይሻል። በዚህ በኩል ደግሞ ቄስ ይታዩናል። እንግዲህ ቤተክርስቲያን የወጣቱም የአዛውንቱም የእናቶቹም የቀሳውስቱም ናት፣ የሁሉም ህብረት ናት የሚለውን ለማመልከት የተዘጋጀ ኤግዚቢሽን ነው ማለት ነው። እዚህ ቦታ ላይ የምትመለከቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ከእንደገና ደግሞ የቅዱስ ላሊበላንም ልደት ይከበራል። ከእንደገና ቅዱስ ላሊበላ ያረፈበትን እረፍቱንና የቅዱስ ሚካኤልን ደግሞ ዓመታዊ ክብረ በዓል ሰኔ 12 ቀን በዚህ ስፍራ ላይ ይከበራል። የእምነቱ ተከታዮች በዛ ተገኝተው የቅዱሱን የድል ታሪክ ይሰማሉ ማለት ነው። ይህኛው ደግሞ እንደምትመለከቱት እንደ ማሳያ ተደርጎ በስክሪን የተቀመጠ ነው። በቅዱስ ላሊበላ ላይ የተለያዩ ሃይማኖታዊ ይዘቶች ያላቸው ክብረ በዓላቶች ይከናወናሉ። ይህንን እንግዲህ አባቶች፣ የሃይማኖት አባቶች፣ ምዕመናን፣ ቱሪስቶች ጭምር እዚህ ስፍራ ላይ ሆነው ይህ የበዓልን ሲታደሙበት የሚያሳይ አንዱ ማሳያችን ነው ማለት ነው። ደግሞ የምንመለከተው ቅዱስ ላሊበላንና እንግዲህ ቅድስናንና ንግስናን የሚያሳይ ነው። እንግዲህ ቅዱስ ላሊበላ ንጉስ ነው፣ ደግሞ ካህን አገልጋይ ቅዱስም ነው። ስለዚህ በዚህ ቦታ ላይ የቅዱስ ላሊበላን ንግስናና ቅድስናን አስተባብሮ የመራ ወይም ያገለገለ ቅዱስ እንደሆነ ለማመልከት ነው። ቅዱስ ላሊበላ ጥንታዊ ደክታባት ወይም ደግሞ ማኑስክሪፕቶች ምን ብለው ዘግበዋል የሚለውን ነው እና ተመሳሳይ ደግሞ አሰራር ያላቸውን ቤተክርስቲያናት እዚሁ ላይ ተካተዋል። ለምሳሌ በ12ኛው መቶ ክፍለ ዘመን እንደተሰራ የሚነገረው ይምርሃነ ክርስቶስ፣ በ16ኛው ክፍለ ዘመን ደግሞ እንደተሰራ የሚነገረው ደብረ ዳሞ እንመለከታለን ማለት ነው። እዚህ በአጠቃላይ የሚገልጡት ስለ ቅዱስ ላሊበላ ታሪክ ዘገባዎች ምን ብለው ዘገበው አስቀምጠዋል የሚለውን የምንመለከት። አዎ፣ እዚህ ጋ አርኪኦሎጂ እና ማህበረሰብ የሚል ነው የሚያትተው። እዚህ ጋ እንደምትመለከቱ እንደ ስብሰባ ትመለከት ያለች አይደለ? ይህ ስብሰባ ምንድን ነው? ቅዱስ ላሊበላ የተሰራው ቦታ ቀይት ተራራ ይባላል። ቀይት ተራራ የተባለበት ምክንያት የውጭ ዜጋ ናት፣ ስሟ ባይጠቀስም የውጭ ዜጋ ናት፣ እንደ ባላባት ናት፣ የቦታው ባላባት ናት እና
ተስፋ ነው ቅዱስ ላሊበላ ደስፋታል ተብሎ የሚነገረው በአፈ ታሪክ ሲነገረው ተስፋ ለገዛው ነው። እዚህ ጋር እንደምትመለከቱት ስብሰባ ይታይሻል። ስብሰባው ላይ ቅዱስ ላሊበላ ከቀይት ጋራ ስብሰባ እያደረገ ነው የሚያመለክተው። እና ያንን ሁኔታ ያንን ታሪክ ለመዘገብ የተዘጋጀ ይሄ ደግሞ ቀይት ተራራ ነው እንግዲህ ቅዱስ ላሊበላ የታነጸው ብለናል። ስለዚህ ቀይት ተራራን አርኪኦሎጂስቶቹ ከላይ ወደ ታች ከፍለው ሲመለከቱ እንደዚህ የተነባበረ ነገር ይመስላል። ይሄ ምን ያሳየናል? በተለያየ ጊዜ የተለያየ አሰፋፈር እንደነበረ ያመለክተናል። እዚህ ጋር እንግዲህ አዝሞች ይታዩናል። በተለያየ ጊዜ የተለያየ አሰፋፈር በቅዱስ ላሊበላ እንደተካሄደ የሚያመለክት ቦታ ነው ማለት ነው። እነዚህ ሶስት ሞዴሎች ይታያሉ። እነዚህ ሶስት ሞዴሎች ለማዘጋጀት ወደ 30,000 ፎቶ፣ 700,000 ስካን እና 10 ቴራባይት ደግሞ ዳታዎችን ተጠቅመዋል ለዘጋጀት ባለሙያዎች ሲነግሩ። ስለዚህ ቅዱስ ላሊበላ ምን ይመስላል የሚለውን በሞዴል ነው ያቀረቡት። ከዚህ ሞዴል ተነስቶ ነው ቨርቹዋል ሪያሊቲ ወይም ቪአሩ ምስል ከስቶ እንድናይ የሚያደርገን ማለት ነው። እና በየቦታው ስንሄድ እዚህ ጋራ ቅዱስ ላሊበላ በጊዜያቶች ውስጥ ያጋጠሙ እንዴት ተሰራ፣ ምን አይነት ነገሮች ገጠሙ የሚለውን ነገር የምናይበት ቦታ ነው። እሺ እንግዲህ አሁን ቨርቹዋል ሪያሊቲውን አይተሽ እንግዲህ ትመሰክሪያለሽ ማለት ነው። በጣም ውብ ነው፣ ተወጃለሽ፣ በጣም ደስ የሚል ነው። በነገራችን ላይ የመጀመሪያው መጨረሻ ላይ ያለው ቴክኖሎጂ በስሪጂ ይሄ ነው አሁን ላይ ያለው። አዎ እሱ ነው የምታብዝሽ ተጋሩ ስለት መስመር ላይ። አዎ እንግዲህ ተመልካቾቻችን አሁን እኔ እየተመለከትኩት ያለሁት የቅዱስ ላሊበላ አወቃቀሩ ጀምሮ እስከ አሁን እስካለበት ድረስ የሚያሳይ ስዕሎችን እየተመለከትኩኝ ነው ያለው። ትረካም አለው ምስልም እየከሰተ ቆንጆ ተደርጎ የተሰራ በቪአር ወይንም ደግሞ በቨርቹዋል ሪያሊቲ አማካኝነት ለቱሪስቶች ወይንም ደግሞ እዛ ሄደው ማየት ለማይችሉ ሰዎች በቴክኖሎጂ የተሰራ አንድ ማሳያችን ነው ማለት ነው።